سلام سلام تينا ستلن يتوهد داتشو يشغر تايمز بيت سبوو چندبنا لاتشو الاتربو ناسي عراتكن ولتشا سرام استامتامرت يشغر تايمز يمرجات انقرو چاچن انهو زاتاچون تبقو متوال بلتو يمرجات انقرو چن يمدامت اگو داتش با ابزانيو با مرا كلل يتكايرون تورنتنا با كللو تلل كتموش درسه يتبارون اججاس دنگاج عدگاني ملكتال كامتو سووش بلا يتكدلو بات يدبر مارك وسكتما اندزيوم با كبار مساريا دبدباي درسبت يدبر تابور خوسبيتارن قداي زاري ملا درسبلن نملكتال بولتو كتموش እንደዚሁም በሌሎች የአማራ ክልል ከተሞች ተካሂዶ ለተባለው ጦርነት በተመለከተ የደረሰውን መረጃዎች በጥንቅራችን የምናስደምጣችሁናል። እንደተለመደው የሰማችሁን አብራችሁን ቆዩ። የዘውተር አክብሮታዊ ግብዣችን ነው። ለቻናላችን አዲስ ሆናችሁ ሰብስክራይብ አድርጉ። ወዳጅነታችሁን አጠናክሩ ይያልን ወደ ዝርዝር ጉዳያችን እናምራችሁ። ጋብንዳለ ሲነገር ለተነበረው በአማራ ክልል እየተካሄደ ነበረው ጦርነት ባለፈው ሳምንት መጨረሻ ቀናት ተቀስቀሶ ለበርካቶች በተለይም ለንጹሃን ዜጎች ሞትና ለኗሪዎች ደግሞ ሰቆቃ የሆነ ስለመምጣቱ ከስፍራው የሚደርሱ መረጃዎች አመለክታሉ። ዓለም አቀፍ የመገናኛ ብዙሃን እንደዚሁም ግዙፍ ተቋማትም ሳይቀር በክልሉ እየተካሄደ በሚገኘው ጦርነት ዙሪያ መግለጫዎችን ሪፖርቶችን እያወጡ ይገኛሉ። በምስራቅ ጎጃም ዞን ዋና ከተማ ደብረ ማርቆስ ካርቦን 19/2015 እስከ ሰኞ 22/2015 ድረስ በመከላከያ ስራውትና በፋኖ ታጣቂዎች መካከል በተደረገው ውጊያ ከመቶ በላይ ሰዎች ሳይገደሉ እንዳልቀረ ከከተማዋ ኗሪዎችና ከጤና ባለሙያዎች አረጋግጫለሁ ባይነች አዲስ መረጃ ጋዜጣ። ስማቸው መጥቀስ ያልፈልጉ የደብረ ማርቆስ ስፔሻላይዝድ ሆስፒታል አኪም በከተማዋ ቦሌ ተብሎ በሚጠራው ሰፈር ከመቶ በላይ ሰዎች መገደላቸውን ጠቅሰው የሟቾቹ አስክሬን ከሁለት ቀን በላይ ሳይነሳ መንገድ ላይ ወድቆ መታየቱን ነው መናገራቸውን ዘገባ አተተው። በቦታው የወደቁትን አስክሬኖች አንዳንድ ሰዎች ሙስሊሙንም ክርስቲያኑንም ሁሉንም ያነሱ ማርያም ቤተክርስቲያን ውስጥና በአካባቢው ቀብሯቸው ለሚሉት ኗሪዎቹ ነገር ግን ሰኞ ድረስ ያልተቀበሩም ነበሩ ሲሉ ነው የገለጹት። በከተማው ለሶስት ቀናት በተደረገው ውጊያ ቆስለው ወደ ሆስፒታል ሄዱ ጥቂት ሰዎች ቢኖርም የትራንስፖርትና የሶንቅስቃሴ ባለመኖሩ የቆሰሉ ሰዎችን ወደ ሆስፒታል የሚወስዳቸው ጠፍቶ ህይወታቸው ያለፉ ብዙዎች መሆናቸውን ሐኪሙ አገልጸዋል። የአሜሪካን ድምጽ ራዲዮ በደብረ ማርቆስ ከተማ የተደረገውን ጦርነት ተከትለው ከስፍራው ባጠናቀረው ዘገባ ይፋ እንዳደረገው ከሆነ በመከላከያ ሰራዊትና በፋኖች መካከል የተኩስ ልውውጥ ለሶስት ቀናት የተካሄደ ሲሆን ግጭቱ የነዋሪዎችን ህይወት ወደ ስቃይ እየቀየረው ስለመሆኑ ተናግረዋል። የከተማዋ ግማሹ ክፍል በፋኖ ቀሪው ደግሞ በግረኛው የመከላከያ ስራዊት ኃይል ስር እንደሚገኝም የደብረ ማርቆስ ነዋሪዎች ለዘገባ በሰጡት አስተያየት ጠቁሞ ነበር። እነዚህ ሁለት ኃይሎች እስከ ትላንት ድረስ ተፋጠኑ ያሉት የሚሉት የደብረ ማርቆስ ነዋሪዎች አስተያየት ቀዳምና ወድ የነበረው የተኩስ ልውውጥ ብርቱ ነው ያሉ ሲሆን ትላንትና ዛሬ የመረጋጋት ድባብ ይታያል ባይናቸው። የመንግስት የጸጥታ ኃይሎችም ወደ መንግስት ተቋማት እየገቡ መሆኑን በመግለጽ ግጭቱ ከዚህ በኋላ አላስፈላጊ ነው ሲሉ ገልጸውታል። የደብረ ማርቆስ አጠቃላይ ስፔሻላይዝድ ሆስፒታል ስራ አስኪያጅ አንዱ ዓለም ገረመው ከአርብ ነሐሴ 19 እስከ ሰኞ ነሐሴ 22 ቀን 2015 ድረስ 25 ሰዎች ቆስለው ወደ ሆስፒታል መግባታቸውን በመጥቀስ ከነዚህ ውስጥ 3ቱ ወዲያውኑ ህይወታቸው አልፏል ሲሉ ነው የተናገሩት። ስራ አስኪያጁ አክለውም በተኩስ ልውውጡ ቆስለው ወደ ሆስፒታል የገቡትና ህይወታቸው ያለፉ ሰዎች እድሜያቸው ከ17 እስከ 50 ዓመት የሆናቸውና የአካባቢ ኗሪዎች መሆናቸውን ነው የገለጹት። ነገር ግን በሆስፒታሉ ላይ የደረሰ ጉዳት አለመኖሩን ስራ አስኪያጁ ጠቁመዋል። በተጨማሪም በአካባቢው እየተካሄደ ባለው ውጊያ ባለሙያዎቻችን ስራቸውን እንደፈለጉ ተንቀሳቅሰው መስራት አልቻሉም፣ ታካሚዎችም ወደ ሆስፒታል ገብተው እየታከሙ አይደሉም ሲሉም ተደምጠዋል። ይህንን ተከትሎም በተለይ ተላላፊ ያልሆኑ በሽታዎች ታካሚ የሆኑ ሰዎች ወደ ተቋሙ መጥተው እየታከሙ አይደለም ያሉት ስራ አስኪያጁ የመድኃኒት እጥረት እያጋጠመን በመሆኑ የጸጥታ ችግሩ በዚህ የሚቀጥል ከሆነ ሆስፒታሉ ትልቅ ችግር ውስጥ ይገባል ሲሉም አክለዋል። ከደብረ ማርቆስ አጠቃላይ ስፔሻላይዝድ ሆስፒታል በተጨማሪ አጎራባች የሆኑ 8 የመጀመሪያ ደረጃ ሆስፒታሎች መኖራቸውን ጠቅሰው የሪፈር ሕክምና የሚያስፈልጋቸው ታካሚዎች የትራንስፖርት አገልግሎት ባለመኖሩና ወደኛ ሆስፒታል መምጣት ባለመቻላቸው ችግር ላይ ወድቋል ነው ያሉት። በደብረ ማርቆስ ከተማ ባለፉት 4 ቀናት በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል በተፈጠረው ግጭት በከተማዋ የሰውና የተሽከርካሪ እንቅስቃሴ እንደተገታም ነው ነዋሪዎቹ ይፋ ያደረጉት። ከዚህ ውጪ ከቅዳሜ ማለዳ ጀምሮ እስከ ሰኞ ረፋድ ድረስ ለሶስት ቀናት ተከታታይ ውጊያ ተካሂዶባታል የተባለችው የደብረ ታቦር ከተማ ሆስፒታሉ የከባድ መሳሪያ ጥቃት እንደደረሰበት የህክምና ባለሙያዎች ተናግረዋል። በአማራ ክልል ደቡብ ጎንደር ዞን ደብረ ታቦር ከተማና አካባቢው ከነሐሴ 19/2015 ጀምሮ በመከላከያ ሰራዊትና በፋኖ ታጣቂዎች መካከል በተደረገ የተኩስ ልውውጥ የደብረ ታቦር ጠቅላላ ሆስፒታል በከባድ መሳሪያ መመታቱን ስማቸውን መግለጽ ያልፈለጉ የሆስፒታሉ ሰራተኞች ይፋ አድርገዋል። በትላንትና ሁለት ከተማዋ መረጋጋት ታይቶባት የመከላከያ ሰራዊት በፋኖች ከተደረገበት ከበባ ወጥቶ ከተማ ውስጥ ሲካሄድ የነበረው በታንክ የታጀበ ውጊያም ቆሞ የተኩስ ድምፅ አልሰማንም ያሉት ነዋሪዎቹ መከላከያ ሰራዊት ቤት ለቤት አሰሳ እያደረገ ይገኛል ሲሉ ለቢቢሲ ተናግረው ነበረ። የሆስፒታል ምንጮች እንደሚሉት ከሆነ በከተማ ውስጥ በተካሄደው የተኩስ ልውውጥ ሆስፒታሉ በከባድ መሳሪያ መመታቱን ተከትሎ የህፃናቶች መታከሚያ ክፍል እንደዚሁም የአጥንትና ማዋለጃ ክፍል ከፍተኛ ጉዳት እንደደረሰበት የተገለጸ ሲሆን የሆስፒታሉ መስታወትም መርገፉንም ሰራተኞቹ ይፋ አድርገዋል። እንደዚሁም በሆስፒታሉ ላይ ባረፈው የከባድ መሳሪያ ድምፅ
ድምጽ ደንግጠው በህክምና ላይ የነበሩ 6 ሰዎች ህይወት ማለፉን የጠቆሙት ሰራተኞቹ ከነዚህ ውስጥ ሁለቱ የልብ ህመም ታካሚ ህጻናት ነበሩ ባናቸው። ሰራተኞቹ አክለውም ባለፈው እሁድ ምሽት 3 የፖሊስ አባላት ተገለው ወደ ሆስፒታል መግባታቸውን ጠቁመው በከተማው ሲካሄድ የነበረው ውጊያ የሆስፒታሉን ዘበኛ ጨምሮ አስክሬን ተሸክመው ሲወጡ የነበሩ 3 ሰዎች መቆሰላቸውንም ተናግረዋል። በሆስፒታሉ ተገኝተው ሲታከሙ የነበሩ ከ12 በላይ ታካሚዎች ህክምናቸውን አቋርጠው መውጣታቸው የተገለጸ ሲሆን ለህክምና ወደ ሆስፒታል የሚገቡ ታማሚዎች ካሉም የደምና የኦክስጅን እጥረት መኖሩም ተመላክቷል። በዚህም በከተማ ከሳምንታት በፊት ከተደረገው የመከላከያና የፋኖ ውጊያ በተጨማሪ ባለፉት ቀናት በተደረጉ የተኩስ ልውውጦች ቁጥራቸው ያልታወቁ ሰዎች መሞታቸውና ከፍተኛ የንብረት ጉዳት ማጋጠሙን ነዋሪዎቹ አስረድተዋል። በደብረ ታቦር ከተማ በመከላከያ ሰራዊትና በፋኖ ታጣቂዎች መካከል በተደረገው የተኩስ ልውውጥ የግልና የመንግስት አገልግሎት ሰጪ ተቋማት ከነሐሴ 19 እስከ ነሐሴ 23 2015 ድረስ ዝግ መሆናቸው ነው የተመላከተው። ከቀናት በፊት አነጋጋሪ የነበረውና የደብረ ታቦር ከተማ አስተዳደር ካንቲባ አቶ ደሳለኝ ብላቸው በአማራ ክልል ምክር ቤት ጥፋተኞች እኛ ስለሆንን ዙሪያ ጥምጥም ሳንሄድ ህዝቡን ይቅርታ እንጠይቅ፣ ከታጠቁ ኃይሎች ጋርም ድርድር እናድርግ ማለታቸውን ተከትሎ በመንግስት የጸጥታ አካላት ታስረው መሰንበታቸው ሲነገር ቆይተዋል። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ሆንላችሁ። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች ሰዓታቸውን ጠብቆ ይቀጥላሉ። ለአሁኑ ስለሰማችሁን አመሰግንን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።